ريبيكا كنجو غار هنا ودن سوية متاسلالو قللات بمن مكنيات اندزين دهونا سينغاقرو ياس ملكتن كفل هاي سبات تجمرال ريبيكام بيانس آهون يا ير نبرتو مكايرونا كموال لازيم بيهون مفتي فلغن ماغنية تاچناي كرمبلا تتاب كانن موتهالن بلو لفروت لن نوري تنغراتشو عالج يالم مچرشاو مدرسو تايتوت يمت اولايل مزاف كدسون غلطو يانا ببه آهون لاي اي تسمامو يمتوتن جيمنا باولينن كاروكي ملكتاچوال النجيم اياو الرويالوت قوللاتو كاكر بجيزيودي موتات سلجمرو اسفر ريدمت نبر باولينم ودلائل هيدا تنش رف تندي عدرق ستنقرو هلا چنم اسكا مچرشاو لنارف تنش جيزي نيكرن بيك جيم سلا يوترا يالن غرشم من دي لاتال باولينم لزانو مارف يالب ملبلا اندي كتلات ستتايقو آنچين يتن بيون تكت يشمت اللو يالا كوالو هاي هيدال جونيور آهون لاي ايتشالات يالي چو ميلي ناگار هيدو من ايتسماشنو سيلات آهون دنانين وچيگن من ايتفترنو بلات تايقو هالج جونيورم گدگد دو ايه تبابه ممتاتون نگروات نگرگن مفته لماغنیت ايه موكرن نويلاتال ميلينام آهون اسوا دنان دهونه چننا اسو هيدو لزي نگر مفته مفلگن دال لبت نگرو اندیو تا تغفا فوالج ان باربي گدگد دو تبو کما موتا چو بفیت هزبو بيتون طلو وده ما الكتما وست امي گنیو تمر تبیتن دي گبا يا گزونو جوليام ودا بيتو هيدا لسوا ترغومي اللا چونك او چي يسبب سبب چي يالج لباربي يهي قوللات كنيا بزو نگرات چنن يو سدب بنو تلوه اللج باربيم وانناو آهون يتنفسن موهونات چننو بلوات كا بيتو موتاتي جمرالو نگرگن قوللاتو قدمو بيتون ما فرارس سل جمره يا بيتون يهوالا بر لمتاكم ودا جرباي هيدالو انداد دل هونو تمرت بيتوست ايدر رسو تنن جوليا وست سيگابو ريبيكا گرگد دو بزي فتنت متبابون ككتله آفر عرسو يساب السبيالو يزاف كمرن آفر آسكاد دمون دمي گلا چو تنگرا چوالج تيين تاچن سيكا ير انا جو هانترن ودا باربي زو متو كنسو تدبكو سيارگين برون نگر لباربي نگروب بتال باربيم هانتر يا باتو سلاي هونو اسكاون مكو يتون سيسما دمو فلتو هانترن گرور روني زويان قوال نگرگن النجو ميلينا يتسق ايه چنده هون سياوك ساوو چون انقلالون اندائنو كتنده نگرات شو لباربي سي نگروت راسونا رگاكتو هانترين يلقوال وديهم جون نانورين هيدون دياق جزو كارگات شو بوهالا هانتر لاي شگوتو نوتتو ودو چيزوت موتات جمرال النجو يگن باربي يهون نگر لياراگن دا سبسلة ترترو تربكو اسون مكتا تلي جمرالو بيك جيم بابا كولو منالبات درويس على چاچو سئلوش لاي ملس كاگنين مفلقال لبن بلو باولينن ودا بيت عبرون ده تيري تايقاتال باربي هانترن انتل تلو ودا گرگ ديوس دونا يالي يو هايلو چوالك اسيمتا هانتر گمبار لاي شگوتون دگنو آهونون والك آنکال تر رهو گمبارون بي يدفو اللو يلوال بزيم گيزي ساو يو فتن بلو سلك مدا ولي جمرال انا بيك جيم بيت سيدرسو ملس لماغنية تي جونيورم اناتون سيايات ميلينان لمادان عند تجماري راين دا تاياتي تاييقاتال باولينغن انقلالو سي ورور يانيم يرا يمايت ستوتاي عبروت افتوال بلات ملس اللتالج بزيم ساعت جونيور وداباتو زورو اياجوه ييولو يان تتفاتنو بلو انغتوني زوال جوليا ريبيكا غارهيدا يين نگر ماسكوميا ياغن يچو نگرن دالس تاييقات ميلينا دنگت تنقانا كافو عدم مفسسي جمرال انا ريبيكام ودسوا هيدو سيايوات ساقروا منك اقل مجمروننا اهونجن اسكاوديا نيو ايامو تشموهونون ياستولالو سامنا ريبيكام يميلينان دملا ممرمر ايامو كرو جونيور متو اياباس اباتن دهونا يال جوليام هيوتوان لما ترف يچالو تنگر ايامو كرون دهونا تنگروالج وديام جونيور يناتو يدرو ماستوشالاي يهونا نگر كاگن يو بلو سلاسبة ماستوشاونيزو ككفليوتال سام لريبيكا ميلينان كازيبا فيتن دمتاك اچوائي نتساووچ اندالو نج ايانا گرات كايا مستامت بوهالا كاموت تملسا ممتاتوان ياسرداتال كساين سوچي اندز يانت نگرال لبلا يما تامنو ريبيكام يهين ديت ليوني چلال يمو تساوكو بچراش مملسا يچلم تلوالج سامم اونتون قديه ينو يانني ستموت بايني ببرتون ايواتي لاتال جونيور يناتون ماستاوشا لمان ببي يمو كريال لايلي متانا السون مايت جمرال جونيورم اناتيغن من ايتا بنو كان تغاري نبرتشو سيلو مكنياتوم ليلو چو سووچ اندى ابد سي قطروات اني بچا نبركو يتر الدواتي لوال لايل قطلوم يعني ماستاوشاون سرقو تهيدة بتنا قطع ميلة مكاس ماستاوشاون بمان ببننا بمردات جونيورن اندي اقزو يتايقوال جونيورم لايل نگروچن مردات لي قوبزن دهونا سلمياوك ميلينان يميردات نگر كتتصافة فلق اللين بلوت ماستاوشاون للايل يستوال
የደም አይነቷን ማወቅ ያልቻሉትና ሬቢካ ለጊዜው ሜሊናን እንድትነቃ ማረክ ችለዋል። ሜሊናም እያረጉላት ስላለው ነገር ሬቢካን ታመሰግናታለች። ሬቢካ ምን እየተፈጠረባት እንዳለ ለማወቅ እየሞከረች እንደሆነ ስትነግራት አንዳንድ ነገሮች እኮ ሳይታወቁ ቢቀሩ ይሻላል ብላ ሜሊና ተመለሳለች። እናቷን በስምንት አመቷ በሞት ያጣችው ሬቢካም ምን ጊዜም ካለማወቅ ማወቅ ይሻላል። ሰዎች ሁሉ ጊዜ ዓለም ላይ ምን እየተካሄደ እንደሆነ ለማወቅ ይሞክራሉ። ለምን አንዴ በጋ አንዴ ክረምት እንደሚሆን፣ ለምን ፀሐይ ወጣ እንደምትገባም፣ ለምን ሰዎች እንደሚታመሙ ሁሉንም ለማወቅ ፈልገው ስላጣሩ ነው መልስ ሊያገኙላቸው የቻሉት ብላ አሁንም መልስ መፈለጋቸውን እንደማያቆሙ ተነግራታለች። የባርቢ እቅድ ሰርቶ ዶን እነሱ ወደ ቆሙበት ቦታ ሲመጣ ባርቢ አሁኑኑ እንቁላሉን እንድትመልስልን እንፈልጋለን ይለዋል። ዶንም ልጄን ለመርዳት ምንም ነገር እንደማረግ ታውቃለህ፣ ነገር ግን ይህን ነገር ማረግ አልችልም ይለዋል። ባርቢም ይህን ሲሰማ እንደዛ ካልክ እሺ እዚሁ ሁለቱንም ልጆች ሲሞቱ በአይነት ያለ ይለዋል። በዚህም ጊዜ አባትየው ሜሊና ከአመታት በፊት እኮ ነው የጠፋችው ይለዋል። ባርቢም ውሸት ነው እሱ፣ አሁን እሷ ከኛ ጋር ነው ያለችው፣ እናም አሁን እንቁላሉ ከከተማው ስለወጣ እየሞተች ነው ይለዋል። አባቱ እያመነው እንዳልሆነ የገባው ባርቢም ጆና ኖሪን ከተደበቁበት ወጥተው ወደ እሱ እንዲመጡ ይጠራቸዋል። ጆይም ቆይ እንዴት እየተከተልን እንደነበር ማወቅ ቻልክ ሲለው ምክንያቱም መደበቅ ላይ ጎበዝ ስላልሆናችሁ ነው ብሎ ባርቢ ይመልሳል። ቀጥሎም አባቴ ሜሊና በሕይወት እንዳለች ሲነግረው ሊያምነኝ አልቻለም፣ ስለዚህ እሱ እንዲያምነኝ የሚያደርግ የሜሊና ፎቶ ወይም አንድ ሌላ ማረጋገጫ ካለ ብሎ ይጠይቀዋል። ጆይም ከሱ የተሻለ ሌላ ትልቅ ማረጋገጫ አለ ብሎት ሜሊና ከነሱ ጋር የምትታይበትን የቪዲዮ ምስል ያሳየዋል። አባትየውም ከአመታት በፊት ጠፍታለች የተባለችው ሌላኛው ልጁ አሁን ላይ በሕይወት መኖሯን ሲያይ ይሄ እንዴት ሊሆን ይችላል ይላል። በዚህም ጊዜ ግድግዳው አሁንም ወደ ውስጥ መኮማተሩን ቀጥሎ ወደ እነ ባርቢ ይጠጋል። በስተመጨረሻም አባትየው እሺ እንዴት አድርጌ ነው እንቁላሉን ልሰጣችሁ የምችለው ብሎ ይጠይቀዋል። ባርቢም ግድግዳው አጣብቆ እስኪገላቸው ከመጠበቅ አባቱን ማመን እንደሚሻል ስላመነ እንቁላሉን ቤታቸው ባለው ባለቀይ በሩ ምድር ቤት ተጠቅሞ ወደ እነሱ መላክ እንደሚችል ለዶን ይነግረዋል። ጉልላቱም ሰውየው እንቁላሉን ለመመለስ መስማማቱን ሲያይ መጥበቡን አቁሞ ያለበት ቦታ ጋር ቀጥ ብሎ ይቆማል። ትዕይንታችን ሲቀየር ባርቢ አባቱን እንቁላሉን እንዲመለስ ሲያስማማው ግድግዳው መኮማተሩን እንዳቆመ ለጁሊያ ሲነግራት ጥሩ ዜና እንዳሰማት ተነግረዋለች። ሳምም አቋርጧቸው ሁኔታዋ ከቀደሙ በጣም ወደ ተሻሻለው ሜሊና ጋር ይዟቸው ይሄዳል። ባርቢም አሁን ላይ እህቱ የተሻላት እንደሆነ ሲያይ ደስ ይለዋል። እነ ጆይ ወደ ፖሊስ ጣቢያው ሄደው የሚሰሩ ራዲዮዎችን ሲፈልጉ አብዛኞቹ ራዲዮዎች ባትሪያቸው አልቆ ከጥቅም ውጪ እንደሆኑ ይመለከታሉ። እንደ እድል ሆኖ ግን አንድ ባትሪው የሚሰራ ሬዲዮ ስላገኙ ይዘውት መሄድ ይጀምራሉ። ጆይ ግን መሳቢያ ውስጥ ሽጉጥ አይቶ ይዞት መሄድ ቢፈልግም ኖሪ ግን መሳሪያ መያዝ እንደማይችል ለጆ ነግራው ሽጉጡን ያገኘበት ቦታ እንዲያስቀምጠው ታስገድደዋለች። ቢግ ጂም ምንም እንኳን አይምሮዋ ውስጥ ምንም እየታያት ባይሆንም የቻለችውን እንድትሞክር ፓውሊንን እያገዛት አሁን የሚሰማኝ ሀፍረት ብቻ ነው፣ ሜሊና ስትሞት ዝም ያልኩበት አጋጣሚ ልጄንና ባሌንም ጥዬ ሄድኩበት ነገር አሁንም ከውስጥ ያልወጣልኝም ትለዋለች። ጂምም ይሄ ጉልላት እሱ ሰዎቹን እንዲመራ እንደመረጠውና እሷን ብትሆን መንገዱን የምታሳየው መልአኩ እንደሆነች ነግሯት በድጋሚ መሳል እንድትጀምር ያደርጋታል። ዶን ለመጀመሪያ ጊዜ ሲያወራ ከታየው ሜሊክ ከተባለው የልዩ ኃይሎቹ አለቃ ጋር እየተጨቃጨቀ እሱን አምነው እንቁላሉን መመለስ እንዳለባቸው ይነግረዋል። ሜሊክ ግን እንቁላሉን ማንም ሰው ሊያነሳው ስላልቻለ አደጋ ይፈጠራል ብሎ ሰግቷል። ነገር ግን ሰውየው እሱን ሳይሰማ ወደ እንቁላሉ መገስገሱን ይቀጥላል። ባርቢ ባህሩ ጋር ያሉትን እነ ጆይን ስለ አባቱ አዲስ ነገር እንዳለ ሬዲዮን ተጠቅሞ ሲጠይቃቸው ስለ እንቁላሉም ሆነ ስለ አባቱ ምንም መልእክት እንዳላገኙ ይነግሩታል። ባርቢም ተጠንቅቀው አካባቢውን መቃኘታቸውን እንዲቀጥሉ እነ ጆይን ያዛቸዋል። በውጭኛው ዓለም በአስገራሚ ሁኔታ እንቁላሉን ደፍሮ ያነሳው ዶን ምንም ነገር እንዳልተፈጠረና እንቁላሉ ሌሎች ሰዎችን እንደወረወራቸው እሱን ገፍትሮ እንዳልጣለው ይረዳል። ሜሊክም ይህን ባየ ጊዜ ወታደሮቹን ዶን ላይ መሳሪያቸውን እንዲደግኑ አዟቸው እኔም እንዳንተ ከላይ የመጣ ትዕዛዝ አስፈጻሚ ነኝ ብሎ በቁጥጥር ስር እንደዋለ ይነግረዋል። እንቁላሉ ሲወሰድም እዚህ ያለችው ሜሊና አሁንም ህመሟ ተነስቶባት ምን እየተፈጠረ ነው እያለች አይኖቿን ትከድናለች። ባርቢም እነሳ መጥተው እንዲረዱት እየጮኸ እየጠራቸው በድጋሚ ራሷን እንደሳተች ይነግራቸዋል።
አሁንም ጉልላቱ ሊጠብቀን የመጣው ብላ የምታምነው ጁሊያ ሜሊና ህመሟ እንደገና መነሳቱን ስታይ ወደ ግድግዳው ሄዳ አሁንም እኛን ለመጠበቅ እንደመጣ አምናለሁ ስለዚህ አንድ ጥያቄ ልጠይቅ እባክህ ሜሊናን እርዳት ብላ መልስ መስጠት የማይችለውን ፊት ለፊቷ የቆመውን ግድግዳ ተማጽነዋለች ጁሊያም በስተመጨረሻ ሌላ ሰው ከመሞት የሷን ህይወት እንዲወስደው ጉልላቱን ስጠይቀው እስካሁን ባለበት ቆሞ መጥበቡን ያቆመው ግድግዳ አሁንም እንደገና ተቆማትሮ ወደሷ መምጣት ይጀምራል ጁሊያም ይሄንን ስታይ ከቦታው ሸሽታ ወደ መኪናዋ ተመለሳለች ጂም ወደ ፓውሊን ስቱዲዮ ሲመለስ አንድ ስዕል አጠናቃ መጨረሷን ያያል ስዕሉ ላይ አንዲት ሴት ልጅን ስምንት እጆች ደግፈዋት ወደ ላይ ሲያነሷት እንመለከታለን ጂም ስምንቱ እጆች እነማን እንደሆኑ ቢያውቅም ኤንጂ ስለሞተች ግን አንድ እጅ እንደሚጎልና የሷ ምትክ ማን እንደሆነ ይጠይቃታል ፓውሊንም ሜሊናን ለመርዳት ስለተተካው ሰው ማወቅ አለብን ብላ ወደ ትምህርት ቤቱ ሊመለሱ ሲሉ ፓውሊን ዞራ ከስዕሉ ላይ የተንጠባጠበ ያለውን ቀይ ቀለም ትመለከታለች የሜሊና ህይወት አንዴ ሄደት አንዴ ደግሞ መጣ ማለቱ ባይምሮዋ ከመታቆ ሳይንስ በላይ የሆነባት ሬቤካ ሳምን እንዴት እንደዚህ ሊሆን ይችላል ይያለችው እነ ቢግጂ መተው ሜሊናን የማዳኛ አንድ መንገድ እንዳገኙና እሷንም ካዳኗት ምናልባት ከተማውንም አብረው ከዚህ ነገር ነጻ ሊያወጡት እንደሚችሉ ይነግሯቸዋል ጁሊያም መታ ተቀላቀላቸውና ግድግዳው ከቀድሞ በጨመረ ፍጥነት ወደነሱ የተጠጋ መሆኑን ነግራቸው መፍጠን እንዳለባቸው ታሳውቃቸዋለች እነ ጆይም የባርቢ አባት ባህሩ ጋር ባለመምጣቱ ወደ ትምህርት ቤት ተመልሰው የነ ፓውሊንን ሐሳብ ለመሞከር ተዘጋጅተዋል ባርቢም አባቱ ቃሉን አለመጠበቁ ሲገባው ሜሊናን ያንቺን ህይወት ለማዳን ተስፋ አልቆርጥም ብሎ ይነግራታል ፓውሊንም ለልጇ ጁኒየር ከዚህ በኋላ ምንም ተፈጠረ ምንም እናቱ ከምንም ነገር አስበልጣ እንደምትወደው እንዳይረሳ ተነግረዋለች ጁኒየርም እናቱ ይቅርታ እንዳረገላት እያወቀች አሁን ለምን እንደዚህ እያለችው እንደሆነ ስላልገባው ምን ልትይኝ ፈልገሽ ነው ይላታል ፓውሊን መልስ ከመስጠቷ በፊት ግን ጂም አቋርጧቸው ሰዓቱ እንደደረሰ ይነግራቸዋል ከኦሪጂናሎቹ ስምንት ሰዎች መካከለም አንዱ የሆነው ላይልም እዚህ ነገር ላይ ስለሚያስፈልግ በቦታው ተገኝቷል ወዲያውም በዚህ ትልቅ በሆነ ታሪካዊ ክስተት ላይ ተሳታፊ በመሆኔ ደስተኛ ነኝ ብሎ ይናገራል በዚህም ጊዜ ጂም ከቤተሰቦቹ እንዲርቅ ለላይል ይነግረዋል አሁን ላይ ስርዓቱን ለመጀመር ሜሊናን መሃል ላይ አስገብተው ሲከቧት ጂም ሬቤካና ጁሊያም በአቅራቢያ ሆነው የሚሆነውን ነገር እየተከታተሉ ነው ባርቢም እሺ ቀጣይ ምንድነው የምናረገው ሲላቸው እጃቸውን ሜሊና ሰውነት ላይ እንዲያሰርፉ ነግራቸው የሚሆነውን ነገር መጠባበቅ ይጀምራሉ ለጥቂት ደቂቃዎች ሜሊና ላይ ምንም አይነት ለውጥ ባይታየም ከዛ ግን መንቃት ጀምራ እየተነሳች ምንም ነገር እንዳልተፈጠረበት ጤነኛ ሰው ቀጥ ብላ ትቆማለች እነ ፓውሊንም ምን እንደተፈጠረ ግራ ገብቷቸው ደርቀው ሲቆሙ አንድ ጭስ መጥቶ ሜሊና ላይ መሽከርከር ይጀምራል በአስደንጋጭ ሁኔታም አይናቸው እያየ ጭሱ ሜሊናን ሰልቅጦ ወደ ታች መጎተት ይጀምራል ጁኒየርም እጇን ይዞ ለማስቀረት ቢሞክርም የጭሱ ኃይል ከአቅሙ በላይ ሆኖበት ሜሊናን ማዳን ሳይችል ይቀራል በቅጽበቱም ሜሊና የሄደችበት ቦታ ላይ አንድ ትልቅ ክብ ጉድጓድ ይፈጠራል ጁኒየርም ልከተላት ብሎ ወደ ጉድጓዱ ሊዘል ሲል እንደ ፊል ድንጋይ ላይ ተሰክቶ ሊሞት እንደሚችል ነግረውት ያስቆሙታል ፓውሊንም እሷ በሳለችው ስዕል ምክንያት ሜሊና በማይታወቅ አካል እንደተወሰደች ሲገባት እያዘነች ከቦታው ትሄዳለች ሬቤካም አይናቸው እያየ ልጅቷ ተሰልቅጣ ስትወሰድ ስላየች እዚህ ዓለም ላይ ሳይንስ ራሱ ሊያብራራቸው የማይችሉ ረቂቅ ነገሮች እንዳሉ ይገባታል ቢግ ጂም ፓውሊንን ተከትሎ የሷ ጥፋት እንዳልሆነና አሁንም እንደሚወዳት እየነገራት አቀፈው ሲስማት ሌላ አንድ አስደንጋጭ ነገር ይከሰታል ከፓውሊን ጋር ገነት ውስጥ አንድ ላይ ሆነን አይቻለው ያለው ላይል ፓውሊንን ከኋላዋ በጩቤ ይወጋታል ጂምም ላይል የያዘውን በደም የተጨማለቀ ጩቤ ሲያይ በንዴት ገንፍሎ ላይልን መደብደብ ይጀምራል በሁሉም ነገር ተስፋ የቆረጠው ላይልም ለቢግ ጂም ጩቤውን እየሰጠው እሱንም ወደ ፓውሊን እንዲልከው ይማጸነዋል በዚህም ጊዜ ቢግ ጂም ጩቤውን ተቀብሎ ያለማንገራገር የላይል ልብ ላይ ይሰካዋል ክፍል 27ም ላይልና ፓውሊን እንደወደቁ ቢግ ጂም ለምን እያለ ወደ አምላኩ ሲጮህ እያስመለከተን ይጠናቀቃል ውድ ተመልካቾቻችን ላይክ እና ሰብስክራይብ በማድረግ አበረታቱን ለእናንተ ቀላል ቢመስልም ለእኛ ግን በቶሎ ቪዲዮቹን እየሰራን ለመልቀቅ ስለሚያበረታታን ላይክ እንድታደርጉ እንጠይቃለን በቀጣዩ እንመለሳለን